ሰላም እንዴት ናችሁ? ጌዲዮን ነኝ። ዛሬ በክፍል 17 የፎቶሾፕ ቱቶሪያል ተገናኝተናል። ዛሬ የምንሰራው እንግዲህ የምታዩትን አይነት የቴክስት ዲዛይን ነው። ሰው እንግዲህ ብዙ ሳላወራ ቀጥታ ወደ ቱቶሪያል ልግባ። ዛሬ የመጀመሪያ ስራችን የሚሆነው እንግዲህ የዶክመንት ሳይዛችንን በመሙላት መክፈት ነው። እዚህ ጋር እንደምታዩት ሁሉንም በእኔ መሰረት አድርጉ። ታይትሉን ልጅ ማይክ ብዬ ይዘዋለው። 1920x1080 ፒክሰል ሪዞሉሽን ያለው ሌሎቹ እንዳሉ ታዋቸው እና ክሬት ትሏላችሁ። ክሬት ካረጋችሁ በኋላ እንግዲህ ጉግል ላይ በመሄድ ልጅ ማይክ ብዬ ሰርች አደርጋለሁ። ካሉት ኢሜጆች ውስጥ ይሄኛውን ኢሜጅ አገኘሁት። እሱን ኢሜጅ ራይት ክሊክ ብዬ ኮፒ ኢሜጅ ላለው ፎቶሾፕ ላይ በመግባት ኤዲት ለውና ከዛ በኋላ ፔስት ትሏለው። ልጅ ማይክ በዚህ መሰረት ይገባል ማለት ነው። ከዚህ በመቀጠል ማሳያችሁ ይሄኛውን ሎጎ ማጥፋት እንደና ይሄን ነጭ ፓርቶች ፊል ማድረግ ነው። ያን ለማድረግ ምን አደርጋለሁ? ይሄን ፓርት መጀመሪያ ጠፋዋለሁ። ባክግራውንዱን እዚህ ጋር አንሎክ አድርጉትና ይሄኛውን ባክግራውንድ ደልቱት፣ አንፈልገውም። ይሄን ካደረጋችሁ በኋላ ልጅ ማይክ ሌየር ምረጡ። እዚህ ጋር ሬክታንግል ማርኪ ቱል ይሄኛውን ምረጡና ማጥፋት የምትፈልጓትን ፓርት እንደዚህ አድርጋችሁ ሴሌክት አድርጉለት። ይሄን ካደረጋችሁ በኋላ ኤዲት ኮንተንት አዌር ፊል የሚላለ ኮንተንት አዌር ፊል ትሉታላችሁ። ሳምፕል የሚያደርግበትን ኤሪያ አረንጓዴው ፓርቲ የተቀባበት ነው፣ ከዛ መርጧል። እዚጋ እንደምታዩት አውትፑቱን ማየት ትችላላችሁ። ኦኬ አፕላይ፣ ኦኬ ትላላችሁ። በዚህ መሰረት ይደልተዋል። ይህን ሴሌክሽን ለማጥፋት ሴሌክት የሚለዎች በመግባት ዲሴሌክት ወይም ሾርትከቱ ኮንትሮል ፕላስ ዲ ነው። ሁለቱን ሌየሮች አንድ ላይ በመምረጥ ኮንትሮል ኢ ወይም ደግሞ ራይት ክሊክ ብላችሁ መርጅ ሌየር ትሉታላችሁ። አንድ ሌየር ያደርገዋል ማለት ነው። በዚህ መሰረት የልጅ ማይክ እዚህ ጋር የነበረው ሎጎ ጠፍቷል ማለት ነው። የፎቶ ቤቱ ሎጎ ጠፍቷል ማለት ነው። ከዚህ በመቀጠል ደግሞ እኚህም ፓርቶች ነው ፊልም አደርጋቸው። እነሱንም ለማድረግ ሪክታንግል ማርኪቱ ላይ እንደሆንኩኝ ሴሌክት አደርጋለሁ ይህንን ፓርት። እንደገና እዚህ ጋር ዩኒየን ላይ መሆናችሁን እርግጠኛ ሆኑ። ይህ ሴሌክሽን ሳይጠፋ ድጋሚ ለመምረጥ ከዛ እዚህ ጋር እንዲመርጣለሁ ማለት ነው። ሁለት ቦታ ተመርጧል። እንደ ቅድሙ ኢዲትልና ኮንተንት አዌር ፊል እለዋለሁ ማለት ነው። ሰው እንደምታዩት ግሪን ኤሪያው ሳምፕል የተደረገበት ነው። እጁ ጋር ፊቱ ጋር አንፈልግም ሳምፕል ከለር እንዲወስድ። ሶ አጠፋለሁ፣ ከፊቱ ጋር ከእጁ ጋርም አጠፋለሁ፣ አልፈልግም እዚ አካባቢ ሳምፕል እንዲያደርግ። ኢቨን እዚህ አካባቢም ቀንሳለሁ። ከዛ በመቀጠል እዚህ ጋር እንደምታዩት አጥፍቶታል ኤሪያውን እና ለመጨመር መልሳችሁ ደግሞ ከፈለጋችሁ በዚህ መሰረት መጨመር ትችላላችሁ። ለመጨመር አልትን ይዛችሁ ስትነኩ ይጨምራል፣ አልትን ካልያዛችሁ ደግሞ ይቀንሳል ማለት ነው። ሰው ፕሮሰስ አድርጎ ሲጨርስ እዚህ ጋር ማየት ትችላላችሁ ማለት ነው የሚመጣውን ኢፌክት። እዚህ ጋር እዚህ ቀንሳችሁ የጨመራችሁ ሳምፕል የሚያደርገውን ምን ያህል አኪሬት ሆናል፣ ምን ያህል ጥሩ አድርጎ መርጧል የሚለው እዚህ ታያላችሁ። ሰው ዚስ ኢዝ ፐርፌክት አፕላይ ኤንድ ኦኬ ይለዋለው። ሰው በዚህ መሰረት መጥቷል። ሴሌክሽኑን ለማጥፋት ኮንትሮል ዲ ነካለው በዚህ ኬዝ ማለት ነው። ሰው ባክግራውንዱን ሞልቼዋለሁ እንደምታዩት። ሁለቱን አንድ ላይ ሴሌክት አድረግና ኮንትሮል ኢ ማለት ነው መርጅ ማድረግ ነው። ራይት ክሊክ ብላችሁ መርጅ ሌየር ማድረግ ትችላላችሁ እናንተ። እኔ በሾርት ከት ተጠቅሜያለሁ። ሶ ኢሜጅ ሪኔም ላድርገው ልጅ ማይክ ኢሜጅ ላለው ማለት ነው። ይሄ መጀመሪያው ነው። ሶ መቀጠል ዱፕሊኬት አደርገዋለሁ። ራይት ክሊክ ብዬ ዱፕሊኬት ሌየር እለዋለሁ ወይ ሾርት ከቱ ኮንትሮል ጄ ነው። ከዛ ልጅ ማይክ ኮፒ ይላል። ይሄኛው ባክግራውንድ ነው የምለው። ባክግራውንድ ካልኩት በኋላ ባክግራውንድ ያልኩትን ሌየር ከስር አደርገዋለሁ። ሰው ይሄ የላይኛውን ሀይድ አድርጉት ለጊዜው ማለት ነው። ባክግራውንድ ሌየር ላይ ትሆኑና ደግሞ ምን ታደርጋላችሁ? ልጅ ማይክን ምረጡት። ልጅ ማይክ ያለበትን ኤሪያ ምረጡ፣ ኤዲት በሉትና ከዛ ኮንተንት አዌር ፊል በሉት። ለማጥፋት ነው ልጅ ማይክን፣ ከዛ ባክግራውንዱን ለመፍጠር ነው። አሁን እንደዚህ ሆኗል። በጣም አሪፍ ነው። ሰው ይሄ ነገር ሎድ አድርጎ ሲጨርስ አፕላይ ኤንድ ኦኬ ይለዋለው። በዚህ መሰረት ጠፍቷል ማለት ነው። ሴሌክት ዲሴሌክት፣ ሁለቱ ሌየሮች ምረጧቸው። ኮንትሮል ኢ መርጅ ማድረግ ነው። ሶ እንደምታዩት ባክግራውንድ ፈጥሮልኛል ማለት ነው። ሶ ይህን ሌየር ሎክ አደርገዋለሁ። አሁን ባክግራውንዴ ነው ይሄ ልጅ ማይክ ነው። ከዚህ በመቀጠል ባክግራውንዱ ለይቻለሁ። አሁን ደግሞ ልጅ ማይክን ለይቼ አወጣዋለሁ ማለት ነው። ልጅ ማይክን ለማውጣት ልጅ ማይክ ሌየር ላይ እንሆናለን። እስካሁን ማርኪ ቱል ነበር። አሁን ኪዩክ ሴሌክሽን ቱል ከሴሌክሽን አይነቶች ውስጥ ኪዩክ ሴሌክሽን ቱል እንመርጥና ከልጅ ማይክ ከመሀል ጀምሬ እንዲድራግ አደርጋለሁ። እንደምታዩት በዚህ መሰረት ሴሌክት ያደርግልኛል። ኦር ደግሞ
select tuluna subject tulutalachu. Select plachu, subject tulut, rasu automatically subject kazus select adder kilinan matno. Benyake zikar, the subject treat merago, yelijmaken photo no. So in the method select adder gotal, kibum bemankat, selected the rega betan area, might shalachu. Kaza kazibem katalingri, in a touch tal, right click tuluna, layer via, cut tulut, layerun. Cut at the cotal malatno. The garden method, yellow my clear, crop tadargo, wet toal malatno. Casrello, background hignon, letting young cut carago, a caron part, delitut malatno. The medaletting gidi ozica, eruleonachin deletes at naco. Yes, lachu, delete maraxilla lachlaji, letun layavichargana, legimaic levichono, backgroundu, levichono malatno. So, Kazima Katalingi, Majemres Ray Miono, Legimaic Milo, Artist Milon takes the just mask a button, takes the Tulumertallo, it's a fallo, Artist V, it's a fallo, Malatno, Sladi font size in the Metafno, Arbamistno, Master Lecalapini, Master Lequallo, font size in with a Hamsalascapo, Hamsamistada could font size action. The font type demo alpha slab 1 milno. Kazam ketel rotate adrigi, a juleta kamatandi meselno la madreg mokro. So zigar in the meteot, the juita tafabet parteleno alain la madregi mokro kalut. Zi bezi meseret kaderakim bala, etosana, kafaderakut, and then ok alkut malatno. Ahun etosana alain adreganal malatno. Bemeketel mdo madrego meselachu, ye artist milo layer, hide aragona. Legimai clear le honi, a jump part mertalo, takes to overlap merig button part. Bementum merto, backic selection tool, madam, backic selection tool, madche, a jump part, select other qual. Aunt takes to mealfo part, zigarno, so each in part non felligat. Legana degmo zigar metche, takes to mealfo button part, it to sena, mertalo, takes to bemavrat, might slala chungri, takes to zigar alpha, zigarum alpha. ስለዚህ አሁን perfectly select አድርጌያለሁ ምፈልገውን area ማለት ነው ከፈለኩ መጨመር ይችላል ሌላም ግን አሁን በዚህ ኬዝ necessary አይደለም ይሄን selection ከወሰድኩ በኋላ ከልጅ ማይክ layer ወደ ት ሄዳለሁ ወደ text layer ሄዳለሁ ወደ text layer ሄዳለሁ አሁን እዚህ text layer ላይ ሆኜ ይሄን part delete ማድረግ ነው ምንም part እዚህ ጋር እጁ ጋር ያሉትን partዎች መደለት ነው በዚህ ኬዝ delete አርግ ስለው እምቢ ይለኛል ምክንያቱም rasterized መሆን አለበት Text layer, bandi, erase my direct, slam my chel maritmo. So, the Zianet Nagarahon de Meteot Milikutua, clickle in the Honanamina Gringina, he on a betting catamino, still text to he layer, text no, restrized alhonam. Smart object and na, text layer, shape layer, does it directly edit madragan chel, restrize madragin or pena. So, he in text, right click view, another gallo, restrize, layer lolo, maltonzica, restrize type pillar. Type one, restrize at the rago. Basically, in the method, eraser tool, rasu metal zikar, shortcut isalana kaononi, shortcut inoku, eraser tool. So, on delete maragichel alone, alasno. The middle little bit gizzy, the method, kaju part at total, zigar metchi, satafa, kaju part at total. On in yesarelumdeno, selection ust, he, kademimarat no selection ust alone, ye text layer bichano metafocazi part. Kazawichi alutin mun baraga china kacho. Z selection ust bicha yalutino, metafacho. Such as in selection lamat fat, select milos cavallo, deselect la lo malatno. Lazi artist milo, a juice catatan malatno. Bazi meseret, a juice mectet, chelanal malat. Letting adagmo masaya to the mole lighting dalla. Ahun here artist milon, zunargona, ito sana, blending option scatan in chamber right click, blending option, drop shadow and stop. Dosana, drop shadow in the Norona Dirk, and then okay, I'll cut one. So, Tanishta, shadow no crater a collet. Bemekatel Ahunum text layer mertalo Kazalich Mike. Basic is gin font sizing with the Arbamis can swallow. The Arbamis can swallow. Zigar met Anna, another gallo. And the parallel aragachuallo katix to gar malatno katix to gar parallel and you know other gachuallo bezi meseret parallel kunu limbo langri in
ኦኬ ለዋለው ማለት ነው ከፈለኩም ቴክስቱን ወደ ላይ ማስተጋት ይችላል ኦኬ ሶ ቪዥ ማይክ እንደሰነ ወደቡን እንዲላድርከው ይሄን ካደረኩኝ በኋላ አርቲስት ለዚህ ማይክ ይላል አሁን ደግሞ ሁለተኛ አይነት ነው ማሳያችሁ በዲኬዝ እንታረጋላችሁ መሰላችሁ ይሄ ለዚህ ማይክ የሚለውን ከዚህኛው ከለዚህ ማይክ ኢሜጅ ከላይ ላይ እና ከስር ላይ ታረጋጉታላችሁ ይሄን ለማድረግ እኔ አሁን ኮፒ አድርጌ አይታችኋልና ይሄ ሾርትከቱ አልትን ትይዙና የምትፈልጉትን ሌየር አልትን ይዛችሁ ስጎትቱት ኮፒ ነው የሚያደርገው ሳትለቁ አልትን ማለት አሁን ለዚህ ማይክ የሚለውን ኮፒ ያደረኩት ለዚህ ማይክ ኮፒ ብሎ ኢሜጁ መሃላቸው ሆነ ማለት ነው ከዛ በመቀጠል ደግሞ ከላይ ያለው ላይ ደግሞ ራይት ክሊክ አድርግና ብሌንዲንግ ኦፕሽን ውስጥ ገባለው ቀጥታ ሌላ ነገር ሳትነኩ እዚህ ብሌንዲንግ ኦፕሽን ላይ ያለ ፊል ኦፓሲቲ የሚለውን ወደ 0 ቀንሱት ፊል ኦፓሲቲውን 0 አድርጉት እንደን እዚህ ጋር መጣችሁ ስትሮክ ሰጥታላችሁ ስትሮኩን ነጭ አድርጉት ከዛ በኋላ ሳይዙን እንደምትፈልጉት ማድረግ ትችላላችሁ መጨመር ኦር መቀነስ እንደፈለጋችሁ ማለት ነው እኔ ሁለት አረኩትና ኦኬ አልኩት ማለት ነው ሶ የመጣውን ኢፌክት እንግዲህ ለማይችላችኋል ማለት ነው እዚህ አካባቢ ስትሮኩ ከእጁ ጋር አንድ ላይ ኦቨርላፕ ያደረገበት መንገድ ኢትስ ሶ ኢንተረስቲንግ ማለት ነው እዚህ ልጅ ማይክ አርቲስት ልጅ ማይክ ይላል ሙዚሽያን ኤንድ ኤክስትራ የምትፈልጉትን አይነት ነገር እንግዲህ እዚህ ጋር የጨመራችሁ ማወር መስራት ይችላልላችሁ ማለት ነው ሶ ዛሬ ላይ ላሳያችሁ የነበረው ነገር ይሄን ነው አይሆፕ ጠቃሚ ነገር ታገኙበታላችሁ ብዬ ተስፋ አደርጋለሁ መልካም ጊዜ መልካም ቆይታ ይሁንላችሁ ቻው